ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ አንድ ኢትዮጵያዊ ሰው ነኝ። ክብር ምስጋና ለመድኃኔዓለም ይሁን። መታወቂያችሁ፣ ፓስፖርታችሁ፣ ማህተማችሁ በአጠቃላይ ዜግነት ይላል። ምንድን ነው? ዜግነት ኦሮሞ ነኝ እንዳትሉ፣ አማራ ነኝ እንዳትሉ፣ ትግሬ ነኝ እንዳትሉ። ይሄ አይደለም፣ ቋንቋ መግባቢያ ነው። ምንድን ነው? መግባቢያ ነው ቋንቋ። ቋንቋ ዘር የለውም። ቋንቋ አባት የለውም፣ እናት የለውም፣ ወሰን የለውም፣ አገር የለውም። አለው እንዴ? ይሄ ሁላችሁ ቋንቋ ነው ዓለምን ያጠፋው። ታውቃላችሁ? መለያውን ታውቃላችሁ? ኦሪት ዘፍጥረት ምዕራፍ 11 ቁጥር 1 ዓለም በሙሉ በአንድ ቋንቋ ነበረች ይላል አይልም? በአንድ ቋንቋ ነበረች። ምድር ሙሉ በአንድ ቋንቋ ነበረች። እነዚህ ወደ ላይ ፎቅ ሰርተው ሰው መንግስት ላይ ይነሳል እንደተባለው መንግስትን ለመገልበጥ አለ እግዚአብሔርን እንገለብጣለን ብለው ወደ ሰማይ ሲገሰግሱ ቋንቋቸው እንደባለቀባቸው ይላል። ምናቸው? ከዛስ በኋላ ተበታተሩና ቀሩ። ምናቸው ሲደባለቅ? ቋንቋቸው ሲደባለቅ፣ ቋንቋቸው ሲለያይ፣ ያኔ በምድር ሁሉ ተበትነው ቀሩ። እንደዚህ ነው የተበታተነው። ዛሬም ቋንቋ ሊለየው አይችልም። የቋንቋ ክልልም የለም አለ። የቋንቋ ክልል የለም ወገኔ። ስለዚህ ከእግዚአብሔር ጋር ተጣበቁ ወገኔ። እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ ሀዲያ ነኝ፣ እኔ ከምባታ ነኝ፣ እኔ ጉራጌ ነኝ፣ እኔ እንትና ነኝ ማለት ያድናል? አያድንም ወገኔ። ከሞትም አያድንም፣ ከመከራም አያድንም፣ ከመንግስተ ሰማያትም ያወጣል። እግዚአብሔርን ብታምኑ፣ እግዚአብሔርን መጠጊያ ብታደርጉ፣ በቋንቋችሁ ሳይሆን በኢትዮጵያዊነታችሁ ብትኮሩ እግዚአብሔር ያድናችኋል። እሺ፣ እኛን እግዚአብሔር ኢትዮጵያዊ ብሎ ነው የፈጠረን። አይደለም ነው? አይደለም ነገሩ? ይቺ ምድር ለእኛ ተሰጣለች አልተሰጠችም? በቃ ተሰጣናለች፣ ትበቃናለች። በፍቅር ከኖርንባት፣ በሰላም ከኖርንባት፣ ሳንገፋፋ ሳንነጋዳደ፣ ክፉ ነገር ሳናስብ ከኖርንባት ትበቃናለች። እኔ በሉ አንድ ኢትዮጵያዊ ሰው ነኝ። አሁን ይችን እንትኗን ነው የምነግራችሁ። በዚህ ርዕስ ውስጥ 9 ነገሮች አሉ። ያዙ፣ አሁን መደምደም ያርጋችሁ እንድትሄዱ። እሺ፣ 9 ነገሮች አሉ። አንደኛው የመጀመሪያው ኢትዮጵያዊው ሰው ወዴት ሄደ? ምን ሊያደርግ? ሊሰግድና ሊጸልይ። ወዴት ሄደ? ኢትዮጵያዊው ሰው ወደ ኢየሩሳሌም ሊሰግድና ሊጸልይ ሄደ። አንድ በሉና ያዙ። ኢየሩሳሌም ማናት? አዎ፣ ወደ ቤተ ክርስቲያን ሄዳችሁ መስገድን እንድትማሩ ነው፣ መጸለይን እንድትማሩ ነው፣ ከእግዚአብሔር ጋር እንድትገናኙ ነው። ገብቷችኋል? ይሄ ሰው ከእግዚአብሔር ጋር ተገናኝቷል አልተገናኘም? በእውነትም ተገናኝቷል። እግዚአብሔርን አመስግኑለት፣ ባካችሁ አመስግኑን። ከእግዚአብሔር ጋር ባይገናኝ ኖሮ ቅዱስ ፊልጶስ አይላክለትም ነበር። የእውነት ስግደት ነው፣ የእውነት ጸሎት ነው። በእውነትም ከአምላኩ ጋር ስለተገናኘ
ሲመለስ ቀናው ደስ ይበላችሁ። እግዚአብሔር ይመስገን። እናንተን የሚቀናችሁ ወዴት ነበር ጉዞ? ለምን? አዎ እችን በደንብ ያዟት። እሺ መደምደሚያ ስለሆነ ነው ዛሬ። መደምደሚያ ስለሆነ የአባታችን ትምህርት መደምደሚያ ነው ዛሬ። አዎ ኢትዮጵያዊው ሰው ወደ ኢየሩሳሌም እንደሄደ፣ ኢየሩሳሌም ማለት ቤተ ክርስቲያን፣ ኢየሩሳሌም ማለት ሀገረ ሰላም ማለት የሰላም ቦታ፣ የሰላም ሀገር ማለት ነው። ስለዚህ ቤተ ክርስቲያን ሰላም ናት አይደለም? ጦርነት እኮ አይታወጅም ቤተ ክርስቲያን ውስጥ። ሰላም ለኩልክሙ እኮ ነው የሚባለው። ሰላም ለእናንተ ይሁን ነው። ለምድሩ፣ ለፍሬው፣ ለእጽዋቱ፣ ለእንስሳው፣ ለአራዊቱ፣ ለበሽተኛው፣ ለስረኛው የምትጸልይ ቤተ ክርስቲያን ናት። ክብር ምስጋና ለመድኃኒዓለም ይሁን። ሀገረ ሰላም ማለት ኢየሩሳሌም ማለት ቤተ ክርስቲያን። ይሄ ሰው የዚህ ይህንን አንድ ብላችሁ ወደ ቤተ ክርስቲያን መሄድን መጸለይን እንድትይዙ ነው። ሁለተኛው ደግሞ መልስ ነው። ተት ከቤተ ክርስቲያን ሰግዶ ጸልዮ መመለስ በሉስቲ። መመለስ ሁለተኛው ይሄ ነው። መመለስ መመለስ ሁለት ነገር ነው። አንዱ በኃጢአታችሁ ተጸጽታችሁ መመለስ እንድትችሉ ነው። ገብታችኋል? ሰው በኃጢአቱ ተጸጽቶ ከተመለሰ እግዚአብሔር ይቀበለዋል አይቀበለው? ይቀበለዋል አይቀበለው? አባቴ ሆይ በሉስቲ በድያለሁ፣ ይቅር እንድትለኝ ወደ አንተ መጥቻለሁ። ልጄ ሆይ ተቀብያለሁ አለው። ክብር ምስጋና ለመድኃኒዓለም ይሁን። ይኸው ነው፣ ይኸው ነው። ስለዚህ ሁለተኛው መመለስ ነው። ይሄ ሰው ሲመለስ ሁለት ነገር አድርጓል። አንደኛው በሰረገላው ላይ ተቀምጦ ነበር። እስቲ ቁጭ ስትሉ መጽሐፍ ቅዱስ አንብቡሽ። ከምታንቀላፉ መንቀላፋት ወስቷል አይደለም? መንቀላፋት መናጥ መናጥ መናጥ። መቼ ወተቱ ይወጣ ይሆን? ቅቤው ቅቤው። አዎ መናጥ ነው። ቅዳሴ ላይ መናጥ፣ እድንቅ ኪዳን ላይ መናጥ፣ ጉባኤ ላይ መናጥ። አቤት እንቅልፍ! ሐዋርያትን ያስቸግራቸው ምን ነው እንቅልፍ አይደል ያስቸግራቸው? በጌቴ ሲማኒ እናንተ መንፈስ ቀርቧል፣ ስጋ ግን ደካማ ነች። አቤት ጌታ እኮ ነው ቀረባለና። እናንተ ሰዎች መንፈስ ቀርቧል፣ እናንተ ግን እንቅልፍ አሸንፏችኋል፣ ስጋ ደካማ ነች አላችሁ። እንቅልፋም አትሁኑ። እሺ አሁን እኮ ተክታችሁ ጸልዩ ነው። ታባን ጊዜ ውስጥ መንሱት እኮ ነው። እናንተ ጸልዩ። ስለዚህ ይሄ ሰው አላንቀላፋም፣ እሰረገላው ላይ ተቀምጦ። ልብ በሉ፣ የያዝነው ርዕስ ከባድ ነው። የያዝነው ርዕስ ከባድ ነው። ይሄ ሰው ምን ላይ ነው የተቀመጠው? ሰረገላው ላይ። ሰረገላው ላይ ተቀምጦ ይበላል፣ ይጠጣል፣ ያንቀላፋል፣ ይተኛ አይልም መጽሐፍ ቅዱስ። ምን ይላል? በሰረገላው ላይ ተቀምጦ መጽሐፍ ቅዱስ ያነብ ነበር ይላል። ምን ያነብ ነበር? እስቲ ቁጭ ስትሉ አንብቡ። መኪናችሁ ውስጥ ቁጭ ስትሉ፣ ሰረገላው ላይ ቁጭ ስትሉ፣ በቤታችሁ ቁጭ ስትሉ፣ ባልጋችሁ ላይ ቁጭ ስትሉ ምን አንብቡ? መጽሐፍ ቅዱስ። ጋዜጣ አይደለም። አሁን ዓለሙን ያሸበረው ጋዜጣ ነው አይደለም? ፌክስቡክ ነው ዓለሙን ያሸበረው። ሰው ደግሞ ፌክስቡክ ነው የሚጎረጉረው። ሰው ደግሞ ኢንተርኔት ነው የሚጎረጉረው። ወሬ ነው የሚፈልገው። መጽሐፍ ቅዱስ ግን አያይም ይልም አያይም። ስለዚህ ይሄ ሰው ይህን ትንቢት ያነብ ነበር ይላል። እነሆ እንደ በግ ሊታረድ መጣ፣ በሸላቾቹም ፊት ዝም አለ። የሚያነበው የነበረው ስለ ጌታ ኢየሱስ ክርስቶስ ነበር። ክብር ምስጋና ለመድኃኒዓለም ይሁን። ያ ከሰማየ ሰማያት የወረደው ከድንግል ማርያም የወለደውን በጉን ያነበው ነበር ማለት ነው። ሚስጥሩ ግን አልገባው። ዛሬ ብዙ ሚስጥራቸው የገባቸው ያልገባቸው ሰዎች የሉ? ያልተተረጎመላቸው ያላወቁ ሰዎች የሉ? ብዙ ናቸው። ስለዚህም ይሄ ሰው አንደኛ እግዚአብሔርን ፈልጎ ኢየሩሳሌም ሄደ።
ሲመለስ ደግሞ የእግዚአብሔር መጽሐፍ ቅዱስ ይዞ በእጁ ያነብ ነበር። የሚያነበው ደግሞ ትንቢት ነበር። የእግዚአብሔር መንፈስ ሶስተኛው ላይ ሲደርሱ የእግዚአብሔር መንፈስ ተነስና በዚህ መንገድ ሂድ አለው። ማንን? እ? ፊልጶስ። የእግዚአብሔር መንፈስ ነው ያዘዘው። ይሄ ፊልጶስ የተባለው እስጢፋኖስ በድንጋይ ተወግሮ ሲገደል ወደ አዘጦን ሸሽቶ ነበር። ይሄ ፊልጶስ ተበታትነው ነበር። ከሰባት ከነዛ ከነ እስጢፋኖስ ጋር አገልጋዮች ነበሩ። ሸሽቶ ነበርና ያ በመንፈስ ቅዱስ ተሞላና ሂድ በዚህ መንገድ አለ። በዚህ መንገድ ሂድ ሲለው ጠጋለ ይላል። ወደ ሰረገላው ጠጋለና ሲያዳምጥ የኢሳይያስን ትንቢት ያነባል። ማን ነው እሱ? ኢትዮጵያዊው። በሉ እስቲ ኢትዮጵያዊው ሰው መጽሐፍ ቅዱስ ጮክ ብሎ ያነባል። ፊልጶስ ደግሞ ጠጋለና አዳመጠውና አራተኛው ላይ ስትደርሱ ጠየቀው ይላል። ጥያቄ ነው። ምን አደረገው? የምታነቡን ታውቀዋለህ አለው። ታውቁት ይሆን? የምታነቡትን ነገር የምትሰሙትን ነገር ታውቁት ይሆን? የምትናገሩትን ነገር ታውቁት ይሆን? የምታስቡትን ነገር ታውቁት ይሆን? አዎ ጌታዬ አለ ኢትዮጵያዊው። መልስ አሁን ደግሞ መለሰ። ጌታዬ ሰው ሳይማር እንዴት ያውቃል አለ። ማን ይመራኛል? ማን ያስተምረኛል? እንዴትስ አውቃለሁ አለ። እንዲህ የሚል ልጅ ይኖር ይሆን? እንዲህ የሚል ሰው ይኖር ይሆን? በዚህ ዘመን በኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ውስጥ እንዲህ የሚጠይቅ አባቶቹን ሊቃውንትን እነዚህን አባቶች የሚጠይቅ ይኖር ይሆን? የታደለ ነው ከጠየቀ። ጠይቆ ከተረዳ ትልቅ ነገር ነው። ከዛ በኋላ ወደ ሰረገላ ወጥቼ እንድቀመጥ ፈቅድልኛለህ? እሱ እኮ በመንፈስ ቅዱስ እየተጓዘ እኮ ነው። በደመና እየሄደ እኮ ነው። አቤት ትህትና! ልብ በሉ። ጌታ ኢየሱስ ክርስቶስ በሽተኛውን ሄዶ ልትድን ትወዳለህ አለው። መዳን እኮ ፈልጎ ነው የመጣው። ግን እኮ ራሳችሁ መምረጥ ስላለባችሁ ነው፣ መወሰን ስላለባችሁ ነው፣ መጠየቅ ስላለባችሁ እኮ ነው። አይ ልትድን ትወዳለህ አለው። ጌታዬ ወገን ዘመድ የለኝም አለ። ወገኑማ ከዛ ቆሟል። አልጋህን ተሸክመህ ሂድ አለው የእኛ ጌታ የድንግል ማርያም ልጅ። ክብር ምስጋና ለመድኃኔዓለም ይሁን። ተሸክመህ ሂድ። አዎ እሱ ወገን ዘመድ ነበር የሚፈልገው። ለካ የሰው ልጅ እዛ ቆሟል ማለት ነው። ልብ በሉ። አሁን ትፈቅድልኛለህ አለው። ምንም እንደማያውቅ ራሱን ዝቅ አደረገና በመንፈስ ቅዱስ ሰረገላ እንደሚሄድ ሳያሳውቅ ትፈቅድልኛለህ አለው። ጌታ ውጣና ተቀመጥ፣ ይበቃናል። ኢትዮጵያውያን ይበቃናል አይደለም የሚንለው እ አይበቃንም? ይህ እኮ ይህንን ብትማሩ እኮ ይበቃችኋል። ለእኔ ብቻ የሚባል ነገር የለም። ለእኔ ነው፣ ይሄ እኔ ነው፣ ያንተ ነው የሚባል ነገር። ጌታዬ ያችን ሰረገላ እንኳን ኢትዮጵያዊ ና ቁጭ በል ከጎን ይሆን አለው። ወጣና ቁጭ አለ። ክብር ምስጋና ለመድኃኔዓለም ይሁን። አፉን ከፈተ ይላል። ማን ነው እሱ? ቅዱስ ፊልጶስ ሐዋርያው አፉን ከፈተ ይላል። ምን ሊያደርገው? ይህንን ትርጉም ሊነግረው የታረደው እንደ በግ ሊታረድ የመጣው በግ ማን ነው? ይህንን ተርጉሞ ሊነግረው ቅዱስ ፊልጶስ። አዎ አዎ፣ ያን ጊዜ ወንጌሉን ሰበከለት ይላል። ምኑን ሰበከለት? የምስራቹን ወንጌል አዲስ ኪዳንን ሰበከለት ይላል። አምስተኛው ቋንቋ ይሄ። ልብ በሉ። ምንድነው አሁን እየሰማችሁ ያላችሁት? ወንጌል ነው። ሰበከለት ይላል። ከዛ በኋላ አሁን ወንጌሉን ከሰበከለት በኋላ ጥያቄ አቀረበ ይላል። ስድስት ሰባት በሉት። ጥያቄ አቀረበ። ማን ነው እሱ? ሶስት ጊዜ ነው ጥያቄ ያቀረበው። ልብ በሉ። አሁን ጥያቄ ያቀረበ ለማ
ለቅዱስ ፊልጶስ ጥያቄ አቀረበለት። እንዳልጠመቅ በሉስቲ የሚከለክለኝ ማን ነው አለ። በታመን ተፈቅዶልሃል አለው። ክብር ምስጋና ለመዳን ያለው። ምን በተል አሁን የጎደለን ምንድነው? እምነት ነው የጎደለን። የኛ ኃጢያት ቤተክርስቲያን ያቃጠለ ነው። የኛ ኃጢያት ቤተክርስቲያን ያቃጠለ ነው። የኛ በደል በደል የሌለባትን ቤተክርስቲያን ያቃጠለ ነው። የኛ ኃጢያት ካህናትን ያሳረደ ነው። የኛ ኃጢያት በስቷል። እግዚአብሔር ከኛ ርቋል። ምን ጎሎናል? እናንተ እምነት የጎደላችሁ እስከ መቼ ድረስ እታገሳለሁ አለ ጌታ ኢየሱስ ክርስቶስ። እስከ መቼ እታገሳችኋለሁ? ጠማማ ትውልድ፣ አመንዝራ ትውልድ፣ ምልክት የሚፈልግ ትውልድ እስከ መቼ ድረስ እታገሳችኋለሁ? አንጡት ወደ እኔ አለ በሽተኛው። እየተንፈራገጠ መጣ። ያንንም አጋንን ታወጣው ይላል። ክብር ምስጋና ለመድኃኔዓለም። ሐዋርያት ተቆጡ፣ ተናደዱ። ለምን እንደውኛ ያላወጣ ነው? ለምን ለኛ አልታዘዘልንም አሉ። ጌታ ሆይ ንገረን፣ ለምን ለኛ አልተወጣ? አጋንንት እንድናወጣ አዎ ስልጣን ሰጥተናል፣ ለምን አላወጣ ነው ማለት። የእምነታችሁ መጉደል ነው። የእምነት ጎሎናል። እምነት ጎሎናል። ብታምን ተፈቅዶልሃል። ቅዱስ ጳውሎስ ሮሜ ምዕራፍ 10 ቁጥር 9 በልብህ ብታምን ባፍህም ብትመሰክር ለዘላለም ትድናለህ አለ። ክብር ምስጋና ለመድኃኔዓለም። ትድናለህ። እስኪ ባፋችሁ መስክሩ። እስኪ በልባችሁ እመኑ። ለታይታ አይሁን፣ ለስም አይሁን፣ ለሳምብል አይሁን። እምነታችን መጽናት አለበት። አሁን ማዕበሉ ክፉ ነው። አዎ ጌታ ሆይ አድነኝ አለ ጴጥሮስ። ማዕበሉን ፈርቶ እኮ ነው። አድነኝ ንውጾጸታውን አይቶ ማዕበሉን ንፋሱን አድነኝ። ታዲያ አይገባንም እኛስ? ብታምን አዎ እቺ ነበረች። አዎ ስምንተኛው ብታምን ትድናለህ አለ። ዘጠነኛው መጨረሻው ኢትዮጵያዊው ምን መለሰ? ጌታ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ እንደሆነ አምናለሁ ሲል ወደ መጠመቂያው ገቡ። ክብር ምስጋና ለመድኃኔዓለም ይሁን። አምኖ መጠመቁ ይሄ ዘጠነኛው ነው። እንግዲህ እነዚህን በስፋት ወደፊት እንማራለን። ይሄ አንደኛ ኢትዮጵያዊ ሰው ምን እንደሆነ ምን እንዳገኘ፣ ኢትዮጵያዊ መሆን በመንፈስ ቅዱስ ዓለም ላይ ሐዋርያት እንደ በግ ታርደው ደም አፍሰን አይደለም፣ ሰው አደን አይደለም፣ ገለን አይደለም፣ በመንፈስ ቅዱስ ነው የተላከው። ኢትዮጵያዊ ምን እንደሆነ መረዳት ያስፈልጋል። ኢትዮጵያውያን መንፈስ ቅዱስ ተላከላቸው፣ ፊልጶስ ተላከላቸው። በቃ አመንን ተቀበል። ኦርቶዶክስ ተዋህዶ ሆን። ክብር ምስጋና ለመድኃኔዓለም። የኦርቶዶክስ ተዋህዶ ሃይማኖት ቤተ ክርስቲያን ሆን። የቆየንበት ዛሬ በብፁዕ አባታችን የሚደመደመው የሶስት ቀን ጉዟችን ይሄ ነበር። እነዚህን በደንብ ያዙና በልቷት። የሐዋርያ ሥራ ምዕራፍ 8ን ቁጥር 27 ጀምራችሁ እስከ መጨረሻው ያላችሁ እቺን ብልት አድርጋችሁ በደንብ ተመገቧት። የኢትዮጵያዊነቱን ስጦታ ማለት ነው። አሜን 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 አ
ሺ መሰረቴ አዛኝ ነኝ እንግዲህ ሳለው ወርቴ ወጣ ሳተቀደሩ ተናኝናቴ አንቺ የሰጠኝ ጌታ የመስከነ ልክ አንገኝ